የላቀች ኢትዮጵያ ለሚቀጥለው ትውልድ እናሸጋግራለን የሚል ሙሉ ተስፋ አለን። ባየነው ተደንቀናል፣ ተደምመናል። በዚህ ውስጥ ለመሳተፍ ደስ ላገኘን ፈጣሪያችን እናመሰግናለን። በጣም በጣም ደስ የሚል ጊዜን ያሳለፍነው ብዙዎች በማየት የዚህ ደስታ ተካፋይ እንዲሆኑ እጋብዛለሁ። አመሰግናለሁ። ወል እንግዲህ እኛም ደስተኞች ነን። እንግዲህ ዜጎቻችሁም በማንነታችሁ በብሔራችሁ በሚከተሉት ሃይማኖት በተገኙበት እንዳይገደሉ መብታቸው እንዲከበር እኛም መልእክታችን ነው። ክብር ጠቅላይ ሚኒስትር ይህንን ስላስጎበኙን እኛም እናመሰግናለን ማለት ነው። ውድ ያዝግ ኢንተርቴንመንት ቤተሰቦች አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቆይታ።